ሳተናው የጎንደር ምንሻና ሰላም አስከባሪ አይበገሬው አይደፈሬውና ቆራጡ የጎንደር ህዝብ ሆይ እንዲላ ሀገሬ እንዲላ ማና አላስደፍርም እንዲለ ተላቂ አንበገርም ላችሁ በከፍተኛው ነ ጁንታው የሱን ተላላኪ ለመቅበር ለመዝመት ዝግጁ ሆናችሁ በመገኘታችሁ ትልቅ ኩራት የተሰማን በመሆኑ በመላው የጎንደር ህዝብ ስም ታላቅ አክብሮት እና ምስጋና አቀርባለሁ። የትግራይ ወራሪ ኃይል እና ተላላኪዎቹ ከተቻለ ኢትዮጵያን ለማፈራረስ ካልተቻለ ደግሞ የአማራን ህዝብ የጎንደርን ህዝብ ለማዋረድ ለመዝረፍ ለማተረማመስ ሴት ወንድ የተማረ ያልተማረ ሽማግሌ ወጣት ሳይል በውሸት ፕሮፓጋንዳ ጎንደርን ይዘናል፣ ደባርቅን ይዘናል፣ ይሄን ከተማ ይዘናል፣ ሂዱና ውረር ዝረፍ እያለ እያነሳሳ ወረራውን ቀጥሏል። በአሁኑ ሰዓት በአማራ ክልል በተለያዩ ዞኖች በከተማችን ለመውረር ከመጣው ኃይል ጋር ጀግናው የመከላከያ ሰራዊት ልዩ ኃይል አድማ ብተና ፋኖ ሚሊሻና ሰላም አስከባሪው በህዝባችን ደረጀነት ከፍተኛ ተጋድሎ በማድረግ ወረራውን የመመከት ስራ እየሰራ ይገኛል። ይሁን እንጂ የትግራይ ወራሪ ኃይል ትጥቄንና ስንቄን ከጠላቴ በሚል መፈክር የህዝብ ማዕበል በመፍጠር መፍቻ የብረት መጋዝ፣ ኬሻ፣ ማዳበሪያ በመያዝ የአማራ ክልል ከተሞችን ለመውረር፣ ለመዝረፍ፣ ለማዋረድ አሰብስፎ መጥቷል። ይህን ህዝባዊ ማዕበል መመከት የምንችለው ደግሞ በመከላከያ ሰራዊት በልዩ ኃይል በፋኖና በሚሊሻ ብቻ ሳይሆን የአማራ ህዝብ የጎንደር ሆ ብሎ እሾህ ሆኖ ጋሬጣ ሆኖ በመነሳት ህዝባዊ ማዕበሉን በህዝባዊ ማዕበል መግዳትና መቅበር ፍጹም ለነገ የማይባል ጉዳይ በመሆኑ እንድትነሳ ጥሪ እናቀርባለን። የትግራይ ወራሪ ፊት ለፊት ውጊያ የገጠመ መስሎ እየተሽሎከለከ ወደ ከተሞች በመግባት ህዝባችን እያዋረደ እየገደለ ይገኛል። ይህንን መመከት የሚቻለው ሁላችንም ተነሳስተን ከፊሎቻችን አካባቢያችን በሮቻችን ስንጠብቅ፣ ከፊሎቻችን ደግሞ ወደ ግንባር በመዝመት ጦርነቱን በአጭር ጊዜ በአሸናፊነት ስንደመድም ስንችል ብቻ በመሆኑ ለዚህ መዘጋጀት ጊዜው አሁን ነው። ጀግናው የጎንደር በዚህ አጋጣሚ የመከላከያ ሰራዊት ከፍተኛ ጀነራሎች ለጎንደር ህዝብ ያስተላለፉትን መልእክት አለ። መልእክቱም የጎንደር ህዝብ ሆይ እስካሁን ባለው የህልውና ዘመቻ ለሰራዊቱ በጉዟችን ጀምሮ ጦር ሜዳ ድረስ በመምጣት ትኩስ እንጀራ፣ ትኩስ ወጥ፣ የእርድ ሰንጋ፣ የሚጠጣ ውሃ በማምጣት ደጀንነታችሁን አሳይታችሁናል፣ ኮርተንባችኋል። ህዝቡን በአካል ቀርበን እስከምናገኘው ድረስ እጅግ ከፍተኛ ምስጋና አቅርቡልን። አሁንም ዘመቻው በአጭር ጊዜ በአሸናፊነት እንዲጠናቀቅ ድጋፋችሁ ይቀጥል። በዘመቻውም እንደቀደሙ ሁሉ ኑና ከጎናችን ተሰለፉ በማለት መልእክት ከጦር ሜዳ ያደረሱ ስለሆነ እነሆ መልእክቱ ከታላቅ ምስጋና ጋር ይድረሳችሁ። የጎንደር ህዝብ አሁን ጦርነቱ በሁሉም አቅጣጫ ተፋፍሟል። በዘመቻው የተሰለፈው መላው ሰራዊት በአጭር ጊዜ ጦርነቱን በአሸናፊነት ለማጠናቀቅ ትልቅ ተጋድሎ ላይ ናቸው። እናም እኛ የጎንደር ህዝብ በአሁኑ ሰዓት የተቀዛቀዘ የነበረውን የመዝመት ወኔ ሎጂስቲክ የማሰባሰብ ስራ እንደገና ማቀጣጠል አለብን።
ስለሆነም የጎንደር ህዝብ የሚከተለውን በፍጥነት እንዲተገብሩ ጥሪ ቀርቦላችኋል። አንደኛ የጎንደር ከተማ አንድ የጦርነት ግንባር በመሆኑ አካባቢውን በንቃት መጠበቅ አለበት። ስለሆነም ማንኛውም የታጠቀ ያልታጠቀ በጋራ በመቀናጀትና በመደራጀት መውጫ መግቢያ በሮችን እንዲጠብቅ ኬላዎችን የበለጠ አጠናክሮ በጸጥታ መዋቅራችን እንዲጠብቅ ወዘልውጥና ሰርጎጎበችን በመቆጣጠር የምንጠራጠረውን ለጸጥታ መዋቅር በመጠቆም ማስያዝ ሁሉም ሰው በተደራጀ መንገድ በየተራ ሰፈሩን ብሎኩን 24 ሰዓት መጠበቅ የከተማችን ሰላምና መረጋጋት ለማስጠበቅ ሲባል መሳሪያ ይዞ ከተማ ላይ አለመንቀሳቀስ መሳሪያ ይዞ በየመጠጥ ቤቱ አለመገኘት ይልቁንስ በተመደብንበት ቦታና ሰዓት ተራችን ጠብቀን አካባቢያችን የመጠበቅ ስራ እንድንሰራ የጥይት ተኩስ ምንም ፋይዳ የሌለውና ለከተማችን እንዲደፈር የሚያደርግ ስለሆነ ጥይት ተኩስን በማውገዝ የሚተኩስ አካልን ለጸጥታ አካል አጋልጦ በመስጠት ህጋዊ እርምጃ እንዲወሰድ ቁጥጥር እንድታደርጉ ጥሪ እናቀርባለን። ሁለተኛ ወደ ግንባር የሚዘምት ጠንካራ ኃይል ዝግጁ ሆኖ መጠባበቅ አለበት። ወራሪው የትግራይ ኃይል የምንመክተው እንደ አመጣጡ እኛም ሆ ብለን ስንነሳ ስለሆነ አሁን ላይ የአማራ ክልል መንግስት ክተት ጠርቷል፣ እየከተተም ነው። እኛም በዘመቻው መሳተፍ ይጠበቅብናል። ስለሆነም ማንኛውም ለውጊያ ብቁ የሆነ ሁሉ ለመዝመት ራሱን አዘጋጅቶ ጥሪ ሲደረግለት እለታዊ የሚሆን ሲንቅ በመያዝ እንዲነሳ ጥሪ እናቀርባለን። ሶስተኛ የሚዘምተው ኃይል ሰፊ ቁጥር ያለው በመሆኑ ስንቅ ማዘጋጀት ያስፈልጋል። በመሆኑም ስለሆነም ሁሉም ህብረተሰብ በየአደረጃጀታችሁ በየአካባቢያችሁ በምትሰሩበት የስራ ቦታ ሁሉ ደረቅ ሬሽን ስንቅ በማዘጋጀት ለተቋቋመው ኮሚቴ እንድታስረክቡ፣ ይህም በቂ ስለማይሆን በጥሬ ገንዘብ የማሰባሰብ ስራው አስፈላጊ ስለሆነ ሁላችንም ከምንበላው ቀንሰን ገንዘብ የማዋጣት ስራ በስፋት እንድንሰራ ጥሪ እናቀርባለን። አራተኛ የዘማች ቤተሰብ፣ የተፈናቀሉ ወገኖች እንዲሁም ለሀገራቸው ሲሉ ለቆሰሉና በሆስፒታል እየታከሙ ለሚገኙ ጀግኖቻችን መደገፍ መንከባከብ በጣም ወሳኝ ጉዳይ ስለሆነ በዚህ መልካም ስራ እንድትሳተፉ ጥሪ እናቀርባለን። በአጠቃላይ ጀግናው የጎንደር እስካሁን አገርክን አካባቢን አላስደፈርክም፣ ለሰራዊታችን ደጀን ሆነህ ቆይታል፣ ዘምታል። አሁን ላይ ወራሪው የትግራይ ኃይል አገራችን ከተማችን ለማዋረድ ለመዝረፍ ያለ የሌለ ኃይሉ ተጠቅሞ እየመጣ ስለሆነ ለአንድ ሴኮንድም መዘናጋት ሳያስፈልግ መዋረድ እንዳይመጣ አገር እንዳትፈርስ ሆ ብለን እምቢ ለጠላቴ ብለን ትጥቄን ከጠላቴ ስንቄን ከወገኔ ብለህ አገርክን ለመጠበቅና ለመዝመት በሙሉ ወንዴ ተዘጋጅተህ ከዛሬዋ ቀን ጀምረህ ተነስ ስትባል እንድትነሳ ጥሬን በጎንደር ከተማ አስተዳደርና ህዝብ ስም አስተላልፋለሁ። ጁንታው ይቀበራል። ኢትዮጵያ አፈርስም፣ አማራ አይደፈርም። አመሰግናለሁ።